የቀድሞ የማንቸስተር ሲቲ እንደዚሁም ደግሞ የአርጀንቲና ብሔራዊ ቡድን ተጫዋች ሰርጂዮ ኩናጉየሮ በ33 አመቱም ጫማውን ዛሬ መስቀሉን በይፋም አረጋግጧል። ዛሬ በካምፕኑ የሽኝት ፕሮግራም ነበርም ጋርዲዮላን ጨምሮ በርካታ ተላላክ ሰዎች ነበሩ። ላፖርታ የባርሴሎና ፕሬዝዳንት እንደዚሁም ደግሞ ሻቪ ሄርናንዴስ የባርሴሎና ያሁኑ አሰልጣኝ እንደዚሁም የባርሴሎና የቡድና አጋሮቹም በዛሬው ሽኝት ላይ ነበሩ። ባለፈው በነበረ ጨዋታ የልብ ህመም አጋጥሞት ወይም ደግሞ ልቡ አካባቢ ላይ ህመም አጋጥሞት ከሜዳ ተቀይሮ ከወጣ በኋላም ከዚህ በኋላ ወደ እግር ኳስ ላይ መለስ ይችላል የሚሉ መረጃዎች ሲወጡ ነበር። በመጨረሻም ከ10 ቀናት በፊት የወሰንኩት ውሳኔ ነው ብሎ ዛሬ አጉየሮም ከእግር ኳስ እንደሚገለል ከፕሮፌሽናል እግር ኳስ እንደሚገለል ዛሬ አረጋግጧል። ሐኪሞች ከዚህ በኋላም መጫወት አትችልም በፕሮፌሽናልነት የሚል አስተያየት ስለሰጡት ከእግር ኳስ መገለሉን ወይም ከፕሮፌሽናል እግር ኳስ መገለሉን አረጋግጧል። ቀና ብዬ ነው ከእግር ኳስ የሚወጣው። በቀጣይ ህይወቴ ምን እንደሚጠብቀኝ አላውቅም። ነገር ግን የሚወዱኝ ሰዎች እንዳሉ አውቃለሁ። ሁልጊዜም አስደናቂ የሆኑ ነገሮችን አስታውሳለሁ በእግር ኳሱ የሚል አስተያየት ሰጥቷል። ለማንቸስተር ሲቲ 390 ጨዋታዎችን ማድረግ ችሏል። 260 ጎሎችን አስቆጥሯል። ለአትሌቲኮ ማድሪድ በ230 ጨዋታዎች 100 ጎሎችን አስቆጥሯል። ለአርጀንቲና ለሚገኘው ለኢንዲፔንደንቴ በዚህ ቡድን ነው የእግር ኳስ ህይወቱን በፕሮፌሽናልነት የጀመረው። 18 ጎሎችን አስቆጥሯል። ወደ ክረምት ላይ ከማንቸስተር ሲቲ ጋር የ10 ዓመታት ቆይታውን አጠናቆም በነፃ ዝውውር ወደ ባርሴሎና ከመራ በኋላም በጉዳት ጨዋታዎችን ማድረግ አልቻለም ነበረም። ወደ ሜዳ ሲመለስ 5 ጨዋታዎችን አድርጎ 1 ጎል አስቆጥሯል። በተለይም በኤል ክላሲኮ ሪያል ማድሪድ ላይ ነው ብቸኛውን ጎል ማስቆጠር የቻለው። በብራዚል በአርጀንቲና ብሔራዊ ቡድን 101 ጨዋታዎችን አድርጎ 41 ጎሎችን አስቆጥሯል። ከምንጊዜም ከፍተኛ ጎል አስቆጣሪዎች በአርጀንቲና 3ኛ ደረጃ ላይ ይገኛል። ሊዮኔል ሜሲና ባቲስቱታን ባቲጎልን ተከትሎ ማለት ነው። ባለፉት ጊዜያቶች በተለይ ባለፉት 15 ዓመታት ከተመለከትናቸው አስደናቂ አጥቂዎች መካከል አንዱ ነው አጉየሮ። ዛሬ በይፋ ከፕሮፌሽናል እግር ኳስ ራሱን ማግለሉን አሳውቋል። ከማንቸስተር ሲቲ ጋር 5 የፕሪሚየር ሊግ ዋንጫዎችን ጨምሮ ሌሎችም የሀገር ውስጥ ዋንጫዎችን ማሸነፍ ችሏል። ከአትሌቲኮ ማድሪድ ጋር ዩሮፓ ሊግን አሸንፏል። በአርጀንቲና ብሔራዊ ቡድን ኮፓ አሜሪካን አሸንፏል ባለፈው ክረምት። እንደዚሁም ሊዮኔል ሜሲ በነበረበት የኦሎምፒክ ውድድር የኦሎምፒክ የወርቅ ሜዳሊያ አሸናፊ እንደነበረ ይታወቃል። በአጠቃላይ በእግር ኳስ ህይወቱ 786 ጨዋታዎችን አድርጎም 426 ጎሎችን አስቆጥሮ 118 ጎል የሆኑ ኳሶችን መሻሽቶ አቀብሏል። ታላላቅ የእንግሊዝ የቀድሞ ተጫዋቾች እንደዚሁም ደግሞ አሁንም የተጫወቱ የሚገኙ የቀድሞ የቡድን አጋሮቹም አድናቆታቸውን ለሰርጂዮ አጉየሮ እየገለጹ ይገኛሉ። ማንቸስተር ዩናይትድ ዛሬ ልምምድ ይቀጥላል ተብሏል። ባለፈው የኮቪድ-19 በበርካታ ተጫዋቾች ላይ መገኘቱን ተከትሎ ልምምድም ማቆማቸው ይታወሳል። እንደዚሁም ደግሞ ትናንት ምሽት ከብሬንትፎርድ ጋር ሊያደርግ የነበረው ጨዋታ ለሌላ ጊዜ ተላልፎ ነበርም። ነገር ግን ዛሬ ልምምድ እንደሚጀምር ተረጋግጧል። የልምምድ ማዕከሉ ወይም ካሪንግተን ተዘግቶ ነበርና ዛሬ ተጫዋቾች ወደ ልምምድ ማዕከሉ ሲመለሱ እያንዳንዱ ተጫዋች ምርመራ ይደረግለትና ልምምድ ያደርጋሉ ተብሏል። ምናልባት በቀጣይ በሚደረግ ጨዋታ ከብራይተን ጋር ማንቸስተር ዩናይትድ በፕሪሚየር ሊጉ ጨዋታ እንደሚያደርግ ነው መረጃዎች ወጡ ትናንት ምሽት። ምናልባት ቀጣዩም የፕሪሚየር ሊግ ጨዋታ ማንቸስተር ዩናይትድ ሊያልፉ ይችላል የሚል መረጃ ሲወጡ ነበረ። ሌላ ጊዜ ይተላለፋል የጨዋታ ሲባል ነበረ። ነገር ግን ዛሬ የወጡ መረጃዎች ደግሞ በፕሪሚየር ሊጉ ቅዳሜ ዕለት ከብራይተን ጋር የሚደረገው ጨዋታ ይደረጋል የሚሉ ናቸው። ልክ እንደ አጉየሮ ሁሉ በልብ ህመም ባለፉት ወራት ወደ ሜዳ ያልተመለሰው ክርስቲያን ኤሪክሰን በስምምነት ከኢንተር ሚላን ጋር ይለያያል የሚል መረጃ ጋዜጣ ዴሎ ስፖርት ይዞ ወጥቷል። ውሉ እስከ 2022 ነው በኢንተር ሚላን የሚያቆየው እስከ ክረምቱ ድረስ። ነገር ግን በጣሊያን እንደሱ አይነት የልብ ህመም ችግር ያለባቸው ተጫዋቾች እንዲጫወቱ አይፈቀድም። ስለዚህ ውጭ ወዳሉ ክለቦች የሚያመራ ይሆናል። የልብ ምቱ ወደ ኖርማል ወይም ወደ መደበኛ እንዲመለስ መሳሪያ ወይም ማሽን ተጠቅሞ እንደነበረ የሚታወስ ነው። ይሄ ደግሞ በጣሊያን ስለማይፈቀድ ከዚህ በፊትም እነ ካኖን የመሳሰሉ ተጫዋቾች በጣሊያን እንዳይጫወቱ መደረጋቸው የሚታወስ ነው እና ከኢንተር ሚላን ጋር ሲለያይ ወደ ቀድሞ ክለቡ አያክስ አምስተርዳም ሊመለስ ይችላል የሚል መረጃ ነው እየወጣ የሚገኘው። ኦባሚያንግ ዛሬ ልምምድ ይሰራል ተብሏል። በተለይም በአርሰናል ቤት ውስጥ ለሁለተኛ ጊዜ ልምምድ መቅረቱን ተከትሎም አሰልጣኝ ሚኬል አርቴታ ከአምበልነት አንስቶታል እና በርካቶች የሚኬል አርቴታን ውሳኔ እየተቃወሙ ይገኛሉ። የሚታወቀው የአርሰናል ደጋፊ ፒርስ ሞርጋን የሚል እንደዚሁም አርቴታን
የሚነቅፍ አስተያየት በትዊተር ገጹ ላይ አስፍሯል። በርካቶች ደግሞ ይሄ ለሁለተኛ ጊዜ በተደጋጋሚ የተደረገ ነው፣ አምበል ነው፣ አራያ ነው መሆን ያለበትና ትክክል ነው ውሳኔው በሚልም ድጋፍ እየሰጡ ይገኛሉ። ካምበልነቱ መነሳቱ ብቻ ሳይሆን ዛሬ ምሽት አርሰናል ዌስትሃምን ሲገጥም በስብስብ ውስጥ እንዳይካተት ተደርጓልና በቀጣይ ጨዋታዎች ሊመለስ ይችላል። ከዚህ ጋር በተያያዘ ኦባሚያንግ ወደ ባርሴሎና ሊያመራ ይችላል የሚል መረጃ ዘ ኢንዲፔንደንት ይዘውቷል። ባርሴሎና በተለይም ደግሞ አሰልጣኙ ሻቪ ሄርናንዴዝ በወጣት ተጫዋቾች በትልልቅ ውድድሮች ላይ መፎካከር አይቻልም የሚል አስተያየት ከሰጠ በኋላ ልምድ ያላቸው ተጫዋቾችን ባርሴሎና እንደሚፈልግ እየተነገረ ነው። አንደኛው ኦባሚያንግ ሊሆን ይችላል የሚል መረጃ ወጥቷል። በሪያል ማድሪድ በኩል ሞድሪችና ማርሴሎ ኮቪድ-19 ተገኝቶባቸዋልና በቀጣይ ጨዋታዎች ላይ ላይሰለፉ ይችላሉ የሚል መረጃ ወጥቷል። ኦናና በክረምቱ ኢንተርን ለመልቀቅ በቃል ደረጃ ኢንተርን ለመቀላቀል በቃል ደረጃ መስማማቱ ተነግሯል። በአያክስ አምስተርዳም ይገኛል። የተጫዋች ከቅጣት መልስ አሁን እየተሰለፈ ነው የሚገኘው። ውሉ እስከ 2022 ነው በአያክስ አምስተርዳም የሚያቆየውና ወደ ፈለገበት ክለብ ለማምራት ጥር ወር የዝውውር መስኮት ሲከፈት መስማማት ይችላል። ስለዚህ ጥር ወር ላይ ውሉን ፈርሞ ክረምት ላይ ወደ ጣሊያን ይጓዛል የሚል መረጃ ወጥቷል። በመጨረሻም ፊዮሬንቲና ዱሳን ቭላሆቪችን የሚፈልግ ማንኛውም ክለብ 85 ሚሊዮን ፓውንድ ያዘጋጅ ብሏል። ቲም ቶክ ነው መረጃውን ይዞ ወጣው። ለን በእንግሊዝ ፕሪሚየር ሊግ ምሽት ጨዋታዎች ይደረጋሉ። 4 ሰዓት ከ30 ጀምሮ 3 ጨዋታዎች ናቸው የሚደረጉት። ምሽት 5 ሰዓት ጀምሮ ተጠባቂው ጨዋታ በአርሰናልና በዌስትሃም መካከል ይደረጋል። 4 ሰዓት ከ30 ብራይተን ከወልቭስ፣ በርንሌ ከዋትፎርድ፣ ክሪስታል ፓላስ ከሳውዝሃምፕተን ጋር ይጫወታሉ። ምሽት 5 ሰዓት ደግሞ አርሰናልና ዌስትሃም ናቸው የሚጫወቱት። አርሰናል ባለፈው ድል ቀንቶታል ከሳውዝሃምፕተን ጋር በነበረ ጨዋታም 3-0 ማሸነፉ ይታወቃል። ያለ ፕሪሚየር ሊግ ኦባሚያንግ ያደረገውን ጨዋታ አሌክሳንደር ላካዜት በቋሚነት ተሰልፎ ጎል እንዳስቆጠረ ይታወቃል። ኦዴጋርድ በተከታታይ 3 ጨዋታዎች በፕሪሚየር ሊጉ ጎል አስቆጥሯል። በጣም ጥሩ አቋም ላይ ነው የሚገኘው። በዛሬ ምሽቱ ጨዋታ ላይም በቋሚነት እንደሚሰለፍ ይጠበቃል። ከግብ ጠባቂ እስከ አጥቂ በተለይ ባለፈው በ16ኛው ሳምንት ጨዋታ ላይ አርሰናል ጥሩ ነበረ። ነገር ግን ከትልልቆቹ ቡድኖች ጋር ሲጫወት ጨዋታዎችን ለማሸነፍ ሲቸገር ተመልክተናል እና ዌስትሃም ዩናይትድ ዘንድሮ ግሩም አቋም ላይ ነው የሚገኘው። 4ኛ ደረጃ ላይ ይገኛል። ከአርሰናል የሁለት ነጥቦች ልዩነት አለው እና ዌስትሃምንም ዛሬ ምሽት ለማሸነፍ ሊቸገር ይችላል። ነገር ግን ዌስትሃም ዩናይትድን የሚያሸንፍ ከሆነ በአርሰናል ቤት ውስጥ ያሉትን ለውጦች ለማሳየት ጥሩ አጋጣሚ ነው እየተባለ ነው የሚገኘው። ዌስትሃም ዩናይትድ 28 ነጥብ ነው ያለው። አርሰናል 26 ነጥብ አራተኛና ስድስተኛ ደረጃ ላይ ይገኛሉ። ማንቸስተር ዩናይትድ 27 ነጥቦችን ይዞ በዌስትሃም እና አርሰናል መካከል ይገኛል። አምስተኛ ደረጃ ላይ ኦባሚያንግ ካምበልነቱ እንደተነሳ ይታወቃል። በዛሬው ጨዋታ ላይም አይሰለፍም። ክለቡን እየመራም አሌክሳንደር ላካዜት በዛሬው ጨዋታ ላይ እንደሚሰለፍ ይታወቃል። ሌኖና ኮላሲና ጉዳት ላይ ናቸው፣ አይሰለፉም። በዌስትሃም ዩናይትድ በኩል አሮን ክሮስዌል ይሰለፋል። ተከላካዩ ከጉዳት መልስ ለዌስትሃም ይሄ ጥሩ ዜና ነው። ዌስትሃም ዩናይትድ ዘንድሮ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ቦታ ይዞ ለማጠናቀቅ ነው እየተፋለመ የሚገኘው። አምናም ሳይጠበቅ በጣም ግሩም የሆነ ጉዞ ነው ማድረግ የቻለው። በዩሮፓ ሊጉ የሚያሳትፈውን ቦታ ይዞ ካጠናቀቀ በኋላ በዘንድሮ የውድድር ዓመት በዩሮፓ ሊጉ ወደ ጥሎ ማለፍ መቀላቀል የሚችልበትን ውጤት ማምጣት ችሏልና ዘንድሮም ያንን አስደናቂ ጉዞ ለመቀጠል በተለይ እንደ አርሰናል ያሉ ትልልቅ ክለቦችን ማሸነፍ ይኖርበታል። ትልልቆቹን ቡድኖች በእርግጥ ከዚህ በፊትም ማሸንፎ አሳይቷል። ዛሬ ኤሚሬትስ ላይ የሚደረገው ጨዋታ ይጠበቃል። ከማንቸስተር ሲቲ የተሰማው አዲስ ዜና ደግሞ በስቴዲየሙ አጠገብ ጋር የአጉዌሮ ሀውልት እንደሚሰራ ተረጋግጧል። ከዚህ በፊት የነ ቪንሰንት ኮምፓኒ እና የሲልቫ ሀውልት እንደቆመ ይታወቃል። በማንቸስተር ሲቲ ታሪክ ውስጥ ከተመለከትናቸው አስገራሚ ተጫዋቾች መካከል አንዱ አጉዌሮ ነው። ሀውልት ቢቆምለት ብዙም የሚገርም አይደለም። ቶተናምና ሌስተር ሲቲ ነገ ሊያደርጉት የነበረው ጨዋታ እንዲራዘም ነገ የሚያደርጉት ጨዋታ እንዲራዘምላቸው ጥያቄ አቅርበዋል። በተለይ በቶተናም ቤት ውስጥ ባለፈውም ኮቪድ-19 በበርካታ ተጫዋቾች መገኘቱን ተከትሎ የባለፈው ጨዋታ ከብራይተን ጋር የነበረው ተሰርዞ ነበረ። ነገ ከሌስተር ሲቲ ጋር ይጫወታል። ይህም ጨዋታ ምናልባት ሊተላለፍ የሚችልበት እድል ላይኖር ይችላል። ነገር ግን በሌስተር ሲቲ ቤት ውስጥም በኮቪድ-19 ምክንያት በርካታ ሰዎች መያዛቸውን ተከትሎ ሁለቱም ክለቦች ጨዋታው ለሌላ ጊዜ እንዲተላለፍ ይፈልጋሉ። ፕሪሚየር ሊጉ ግን ነገ በተያዘለት ጊዜ ጨዋታው ይካሄድ የሚል አቋም እንዳለው ተገልጿል። ኤቨርተን ራፋኤል ቤኒቴዝን የሚያሰናብት ከሆነ ከአሰልጣኝነት የቀድሞ ተጫዋቹና የማንቸስተር ዩናይትድ ከምንጊዜ ምርጥ ተጫዋቾች መካከል አንዱ የሆነው ዋይን ሩኒ ታሳቢ ይደረጋል የሚል መረጃ ዛሬ ዴይሊ ሜልን ጨምሮ በርካታ መገናኛ ብዙሃን ይዘው ወጥተዋል። ደርቢ ካውንቲን እያሰለጠነ ነው የሚገኘው። ነገር ግን ደርቢ በጣም ችግር ውስጥ ያለ ክለብ ነው።
በተለያዩ ምክንያቶች ነጥቦች እየተቀነሱበት ወደ ሶስተኛው ዲቪዥን ሊወርድ የሚችል ክለብ ነው። በዚህ ክለብ ውስጥ በመቆየት ታማኝነቱን አሳይቷል ዋይን ሩኒ። ወደ ትልቁ ኤቨርተን የሚያመራ ከሆነ ደግሞ ልክ እንደ ስቴቨን ጄራርድ አስቶን ቪላን እንደያዘው እንደዚሁም የቀድሞው የምናቃቸው ተጫዋቾች በፕሪሚየር ሊጉም በተለያዩ ሀገራት ሊጎች ቡድኖችን ያሰለጠኑ ይገኛሉና አንደኛው አሁን ዋይን ሩኒ በትልቁ መድረክ በፕሪሚየር ሊጉ ኤቨርተንን ሊያሰለጥን ይችላል የሚል መረጃ ነው የወጣው። በመጨረሻም የዩራጓይ ቤራይ ቡድን ዲያጎ አሎንሶን አሰልጣኝ አድርጎ መቅጠሩን አሳውቋል። ኦስካር ታቫሬዝ ለ15 አመታት ቆይታ በኋላ ባለፈው ከቤራይ ቡድኑ መሰናበታቸው የሚታወስ ነው። የ46 አመቱ አሎንሶ በዩራጓይም በሜክሲኮም ክለቦችን አሰልጥቷል። አሁን ዩራጓይ ቤራይ ቡድን ለኳታር ዓለም ዋንጫ ለማለፍ ሰባተኛ ደረጃ ላይ ነውና የሚገኘው ወደ ኳታር ቤራይ ቡድኑ እንዲያመራ ማድረግ የዲያጎ አሎንሶ የመጀመሪያ ስራ ይሆናል ተብሏል።